ዩቲዩብ የጀመራችሁ ወይም ደግሞ ቲክታክ የጀመራችሁ ይሄን ችግር ገጥሟችኋል ብዬ አስባለሁ። ለመጀመሪያ ጊዜ የምትጀምሩ ደግሞ ካላችሁ አብዛኛው ጊዜ የዩቲዩብ ቪዲዮ ሪከርድ የምታደርጉበት ጊዜ ወይም ደግሞ የቲክታክ ቪዲዮ ሪከርድ የምታደርጉበት ጊዜ ኦዲዮአችሁ የተለያዩ ኖይዞች እየገቡ ይረብሹባችሁ ይችላሉ። ምክንያቱም ሪከርድ የምታደርጉበት ጊዜ አካባቢ ጸጥ ያለ ካልሆነ የተለያዩ የሚረብሹ ድምጾች ገብተው ኦዲዮአችሁ ሊያበላሹት ይችላሉ። ስለዚህ እነዚህ ነገሮች ደግሞ ሊያስቀሩላችሁ ቢችሉ ማይክሮፎኖች አሉ። ነገር ግን እነዛን ነገሮች መግዛት የማትችሉበት ሌቭል ላይ ከሆናችሁ በቀላሉ የተለያዩ ሶፍትዌሮች አሉ፣ ዌብሳይቶች አሉ። እነዚህን በመጠቀም ሶልቭ ማድረግ ትችላላችሁ። ነገር ግን የእነዚህ የተለያዩ ሶፍትዌሮች ማለትም እና አዶቤ ኦዲሽን እነዚህን ለመጠቀም ደግሞ የምትችሉበት አይነት ስታተስ ላይ ላትሆኑ ትችላላችሁ። ለምሳሌ ያክል ስልክ የምትጠቀሙ ሰዎች እነዚህ ሶፍትዌሮች መጫን ላትችሉ ትችላላችሁ። ስለዚህ እኔ በዚህ ቪዲዮ ላይ ማሳያችሁ በኮምፒውተራችሁ ለምትጠቀሙ የአዶቤ ኦዲሽን ማትችሉት ከሆነ መጠቀም ማትችሉ ከሆነ ደግሞ በስልካችሁ ለምትጠቀሙ በቀላሉ ኦዲዮአችሁን ጥሩ የሆነ ኳሊቲ አድርጎ እንዲያወጣላችሁ የሚያስችል ዌብሳይት በዚህ ቪዲዮ ላይ ማጋራችሁ። የተለያዩ ዌብሳይቶች አሉ። እነዚህ አብዛኞቹ ዌብሳይቶች ግን ክፍያ የሚጠይቁ ናቸው። እኔ በዚህ ቪዲዮ ላይ ማሳያችሁ ግን ክፍያ የሚጠይቅ ቢሆንም በሌላ መልኩ ክፍያ እንዳይጠይቀን አድርገን መጠቀም የምንችልበትን ዌብሳይት ነው ማሳያችሁ። እስከ ቪዲዮ ማብቂያ ድረስ አብራችሁኝ ቆዩ። ወደ ቪዲዮ እንግባ። እሺ ተመልካቾቼ፣ ይሄንን ዌብሳይት አክሰስ ለማድረግ በብራውዘራችሁ ላይ ትገባላችሁ። በስልካችሁ ለምትጠቀሙ ወይም በኮምፒውተራችሁ ለምትጠቀሙ ማንኛውም ብራውዘራችሁ ላይ ገብታችሁ እንደምታዩት ሰርች ባራችሁ ላይ በመሄድ ኖይዝ ሪዳክሽን ብላችሁ ሰርች ታደርጋላችሁ። መጀመሪያ ምን አይነት የተለያዩ ዌብሳይቶች እንደሚመጡ ላሳያችሁ መጀመሪያ፣ ከዛ ወደ ዋናው እንገባለን። እዚህ ጋር እንደምታዩት አሁን ኖይዝ ሪዳክሽን ሰርች ማድረግበት ጊዜ የተለያዩ ዌብሳይቶች ይመጡላችኋል። እዚህ ጋር media.io ይባላል። ይሄኛው አሪፍ ነው፣ ተጠቅሜዋለሁኝ እና ሌሎችም አሉ። እዚህ ጋር የምታዩዋቸው ላላ የሚባለው ይሄኛው በጣም አሪፍ ኳሊቲ ነው የሚሰጣችሁ። ነገር ግን ክፍያ ይጠይቃችኋል፣ ማውረድ አትችሉም። አንዱን ለማውረድ የግዴታ ክፍያ መክፈል ይኖርባችኋል ወይም ደግሞ ሰብስክሪፕሽን ያስፈልጋችኋል። እዚህ ጋር የምታዩትም ይሄኛው media.io ይሄኛው በጣም አሪፍ ነው። ለመጀመሪያ ጊዜ ብዙ ሰፊ የሆነ መጠቀሚያ ክሬዲት ይሰጣችኋል። ነገር ግን ክሊር አይደለም፣ ቮይሶቹ አሪፍ አይደሉም። ልክ እዚህኛው ጋር እንዳሳያችሁ ላላ እንደሚባለው እዚህ ጋር እንዳለው አይነት አይደለም። ኖይዙን ሪሙቭ አድርጎ ክሊር የሆነና ላውድ የሆነ ቮይስ አይሰጣችሁ። ስለዚህ ከዚህኛዎቹ የተሻሉ አሪፍ አሉ። እናንተ እዚህ ጋር እንደምታዩቸው በጣም ብዙ ናቸው ያሉት ዌብሳይቶቹ። ከነዚህ ውስጥ ግን አሪፍ እዚህ ጋር ደግሞ ብዙዎቹ ሰጀስት የሚያደርጉት የአዶቤ ነው። አዶቤ ግን እኔ ጭራሽ የማይመቸኝ ዌብሳይቱ ነው። ይሄ ነው ጭራሽ ያበላሽባቸዋል። ያለውን የተሰራውን የመጀመሪያውን ኦዲዮ ሁሉንም ያበላሽባቸው። ስለዚህ ይህንን ሪኮመንድ አላደርጋችሁም። እኔ የምጠቀምበትን አሁን ላይ በጣም የተመቸኝን ነው ማሳያችሁ። በጣም አሪፍ የሆነ አዶቤ ኦዲሽን ላይ እንደውም ክሊር ማድረግ ትችላለች። ከዛ የበለጠ ክሊር የሚያደርግላችሁ የተለያዩ ኦፕሽኖች ያሉት ናቸው። እሱን ነው ማሳያችሁ። ምን ይባላል ስሙ? ክሊን ቮይስ ነው የሚባለው። ክሊን ቮይስ ይባላል። ሊንኩን ከፈለጋችሁ ዲስክሪፕሽን ቦክስ ላይ ታገኙታላችሁ። ክሊን ቮይስ ብላችሁ ሰርች ታደርጋላችሁ። እዚህ ጋር እንደምታዩት ክሊን ቮይስ የሚለው የመጀመሪያውን እዚህ ጋር የምታገኙት ይመጣላችኋል። ኤአይ ነው። እኔ እዚህ ጋር ታቤ ላይ ማስቀምጫዋለሁ። ክሊን ቮይስ ኤአይ ይባላል። እችኛዋ የመጀመሪያውን ትጫናላችሁ። አሁን እንደምትመለከቱት እኔ ወደ ዋናው የክሊን ቮይስ ዌብሳይት ላይ ገብተናል። እዚህ ጋር እንደምታዩት ለመጀመሪያ ጊዜ ከሆነ የምትጠቀሙት ሳይን አፕ ታደርጋላችሁ። እኔ አሁን እዚህ ጋር ሎጊን ብዬ እገባለሁ። እንደምትመለከቱት አሁን ወደ ሎጊን ፔጅ ወስዶኛል። እዚህ ጋር አሁን እናንተ አዲስ ከሆነ አካውንት ክሬት የምታደርጉት ሳይን አፕ ማድረግ ይኖርባችኋል። ሳይን አፕ ብላችሁ መግባት ትችላላችሁ። ከዚህ በፊት ደግሞ ሳይን አፕ ካላችሁ ወደ ሎጊን ብላችሁ ትገቡ። አዲስ ከሆናችሁ ግን የግዴታ ሳይን አፕ ብላችሁ መግባት ያለባችሁ። ስለዚህ ለምሳሌ ነው ሳይን አፕ ብዬ ልግባና ላሳያችሁ። ሳይን አፕ ብዬ ልገባ ስል ኢሜል ይጠይቀኛል። ስለዚህ ኢሜልን አስገባለታለሁ። በመቀጠል እዚች ጋር አዲስ ስለሆነ ክሬት እያደረግኩ ያለሁት ፓስዋርድ እንዳስገባለት እየጠየቀኝ ነው። ስለዚህ ፓስዋርድ እንሰጠዋለን። ፓስዋርድ ሰጥቼዋለሁ። አሁን ገብተናል። እንደምትመለከቱት አሁን እዚህ ጋር to get you started the first 30 minutes are free ይለናል። እዚህ ጋር ለመጀመሪያ ጊዜ ስትገቡ ክሬዲት ነው የሚሰጣችሁ፣ ብድር ነው ማለትም 30 ደቂቃ ኦዲዮ ሪከርድ አድርጋችሁ እናንተ በምትፈልጉት ፕላትፎርም ኦዲዮአችሁን በስልካችሁ ወይም ደግሞ በኤድፎን እየሰራችሁ ሪከርድ አድርጋችሁ ኦዲዮአችሁን እዚህ ላይ አምጥታችሁ አፕሎድ አድርጋችሁ ኖይዙን ሪዲዩስ ማድረግ የምትችሉት ወይም ደግሞ የሚረብሸውን ድምፅ አስወግዳችሁ ትክክለኛውን የእናንተን ኦዲዮ እንዲሰማላችሁ ማድረግ የምትችሉት 30 ደቂቃ ያክል ብቻ ነው የሚሰጣችሁ። ስለዚህ 30 ደቂቃውን ከተጠቀማችሁ በኋላ ቀሪውን በክፍያ ነው የሚያደርግባችሁ ማለት ነው። ስለዚህ አሁን እዚህ ጋር እንደዛ ነው የሚላችሁ። እሺ ብላችሁ ትገባላችሁ። ከገባችሁ በኋላ እዚህ ጋር የሚያስመርጣችሁ ኦፕሽኖች አሉ። ሲንግል ትራክ ነው ወይስ ደግሞ መልቲ ትራክ ነው።
አንድ ወጥ የሆነ ትራክ ነው ያላችሁ ወይስ ደግሞ የተለያዩ ሪከርዶችን ሪትራክ ያደረጋችሁት የሚለውን ነገር እዚህ ትመርጡለታላችሁ። አንድ የሆነ ኦዲዮ ከሆነ ያስገባችሁት እቺን ሲንግል ትራክ የሚለውን ትመርጡና ኮንቲኒው ትላታላችሁ። በመቀጠል እዚህ ጋር ማየት ያለባችሁ ነገር አለ። ክሊን ኤቭሪቲንግ ካላችሁት ሙሉ በሙሉ ነው ክሊን የሚያደርገው ማለትም የተለያዩ ኦፕሽኖች አሉት። ለምሳሌ አሁን ኦዲዮ ሚክሲንጉን ብቻ ትቶ የተለያዩ እናንተ የምታወጣቸው ሳውንዶች አሉ ሪሙቭ ነው የሚያደርጋቸው። እዚህኛው ጋር ግን መታችሁ ምን ነገሮችን ማስወገድ እንዳለበት መምረጥ ትችላላችሁ። ለምሳሌ እዚህ ጋር ገብተን ከስተም የሚለውን ትመርጣላችሁ። ከስተም የሚለውን ከመረጣችሁ በኋላ እዚህ ጋር እንደምታዩት ያስመርጣችኋል። ፊልተር ወርድስ ኤንድ ስተሪንግ የሚል አለ። ሪሙቭስ የተለያዩ ሳውንዶች እኛ ድምጻችን ሪከርድ በምናደርግበት ጊዜ የምናወጣቸው ነገሮች አሉ። የማቃሰት የተለያዩ አይነት ድምጾችን እዚህ ጋር ያስወግድላችኋል። እና ደግሞ አንዳንዴ ሄሲቴት እናደርጋለን። አንዳንዴ ስናወራ ምንቆይባቸው ነገሮች አሉ። እነዛ ነገሮች ሁሉ ይቀንስባችኋል። የማውዝ ሳውንዶችን ከአፋችሁ የሚወጡ አንዳንድ ሳውንዶችን ሁሉ ያስወግድላችኋል። ሎንግ ዴድ ኤር በጣም ከ5 ሰከንድ በላይ የምትቆዩበትን ነገር ከት ያላደረጋችሁትን ካለ ይሄ ራሱ ያስወግድላችኋል። ሪሙቭ ባክግራውንድ ኖይዝ ይሄኛውን በጣም ወሳኙ ነገር ባክግራውንድ የተለያዩ የሚገቡ ሳውንዶችን ኦዲዮአችሁን ሪከርድ በምታደርጉበት ጊዜ የሚገቡትን የመኪና ጩኸት ሊሆን ይችላል፣ የተለያዩ ሰዎች ጩኸት ሊሆን ይችላል፣ የተለያዩ ነገሮችን ያስወግዱላችሁ ኦዲዮአችሁ ብቻ እንዲሰማ የሚያደርግላችሁ። እኔ ሪኮመንድ ማድረጋችሁ አብዛኛው ጊዜ የምጠቀመው ይሄኛውን ብቻ ነው። እነዚህን አጠፋቸዋለሁ። ለምን እናንተ ብዙ ጊዜ ሪከርድ በምታደርጉበት ጊዜ ኦዲዮአችሁና ቪዲዮአችሁ ሪከርድ ስታደርጉ ይሄንን እነዚህ እንዳሉ ሆነው ኮንቲኒው ብላችሁት ኦዲዮአችሁን ከሰጣችሁ በጣም ያጥርባችኋል። ኦዲዮ ከቪዲዮ ጋር እኩል አይሆንላችሁ። ስለዚህ ያስቸግራችኋል ኤዲት ለማድረግ። ቪዲዮ ሪከርድ የምታደርጉ ወይም ቪዲዮ ኤዲቲንግ ላይ የሰራችሁ ሰዎች ታውቁታላችሁ። እነዚህ ነገሮች አድርጋችሁ ከሰራችሁ የተለያዩ ነገሮችን ስለሆነ የሚቀንስባችሁ ከቪዲዮ ጋር ኦዲዮአችሁ እኩል አይሆንባችሁ። ስለዚህ በተቻላችሁ አቅም እነዚህ ነገሮች እንዳሉ ተዋቸውና በራሳችሁ ከት እያደረጋችሁ የምታወጣቸው ነገሮች ናቸው የሚሆኑት። እችኛውን ብቻ ሪሙቭ ባክግራውንድ ኖይዝ የሚለውን ብቻ ሰሌክት አድርጋችሁ ኦዲዮአችሁን ወይም ደግሞ የኦዲዮአችሁን ኖይዝ ሪሙቭ እንዲያደርግላችሁ ትፈቅዱለታላችሁ ማለት ነው። ስለዚህ እኔ ሰጀስት ማድረጋችሁ እችኛውን ብቻ ሪሙቭ ባክግራውንድ ኖይዝ የሚለው ብቻ ማድረግ ያለባችሁ የሚለውን ነው። የተለያዩ የሚረብሹትን ነገሮች ብቻ አስወጥቶላችሁ ኦዲዮአችሁ ክሊር ሆኖ እንዲሰማ ያደርግላችኋል። ስለዚህ ይሄኛውን መርጠን አፕሎድ እንለዋለን ማለት ነው። ከዛ እዚህ ጋር የተለያዩ አማራጮች አሉ። ያስቀመጣችሁበት ከዚህ የተሰሩትን ቪዲዮ አለ ስለ ድሮፕቦክስ። እነዚህ የክላውድ ስቶሬጅ ናቸው። እነዚህ ነገሮች በመጠቀም ያስቀመጣችሁት ካለ ከክላውድ ስቶሬጅ ላወርዳችሁ መጠቀም ትችላላችሁ። ወይም ደግሞ ከስልካችሁ ከሆነ ስልካችሁ የምትጠቀሙ ሰዎች ኮምፒውተራችሁ ላይ ከሆነ ያ ሪከርድ ያደርጋችሁት የመጀመሪያው ኖይዝ ያለው የሚረብሽ ነገር ያለው በውስጡ ኦዲዮ ከስልካችሁ ላይ ከሆነ ወይም ደግሞ ከኮምፒውተራችሁ ላይ ከሆነ ትመርጡለታላችሁ። አሁን እንደምታዩት እዚህ ጋር እኔ የተለያየ ቪዲዮ አለ እዚህ ጋር የሰራሁትን ኦዲዮ ከዚህ በፊት እሱን ላሳያችሁና በመጀመሪያ ድምፁ ምን እንደሚመስል ላሰማችሁ። እዚህ ጋር እንደምትመለከቱት አሁን የሰራኋቸው ይሄኛው አንዱ የሰራሁት ቪዲዮ ላይ ነው። እዚህ የሰራሁት ቪዲዮ ላይ የተጠቀምኩት ኦዲዮ አለ መጀመሪያ ሪከርድ ያደረኩት። እዚህ ጋር የምትመለከቱት ኦዲዮ ፋይል አባውት ክላውድ ስቶሬጅ የሚል ስለ ክላውድ ስቶሬጅ የሰራሁት ቪዲዮ ላይ ያዘጋጁት ኦዲዮ ፋይል ነው። ይሄ ኦዲዮ ፋይል የተለያዩ ኖይዞች አሉት በውስጡ። ለምሳሌ ያክል ድምፁን እንድትሰሙት አሁን የከፈትኩት ይሄኛው ነው። እስቲ ድምፁን ስሙትና እንዴት እንደነበረ ኖይዙን ተመልከቱት። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ዛሬም በሌላ ቪዲዮ ተመልሻለሁኝ። በዛሬ ቪዲዮ ላይ ስልኮቻችሁ ላይ አሁን እንደምታዩት እዚህ ጋር ጥርት ያለ ኦዲዮ አይደለም የሚሰማው፣ ማለትም የተለያዩ የሚረብሽ ድምፅ አለው። ከዛ ይሄኛውን ያስገባውለት ወደ ክሊን ቮይስ ላይ ያስገባውት ይሄንን ነበር። ይሄን ካስገባውኝ በኋላ የሰጠኝን ላሰማችሁ። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ዛሬም በሌላ ቪዲዮ ተመልሻለሁኝ። በዛሬ ቪዲዮ ላይ ስልኮ አሁን እንደምትመለከቱት ክሊር የሆነ ቮይስ ያለው ምንም አይነት ኖይዝ በውስጡ የለውም። ኦዲዮ የኔ ኦዲዮ ብቻ ነው የሚሰማው። ልክ እንደዚህ አድርጎ ነው ማለት ነው የሚሰጣችሁ። ስለዚህ አሁን እንደምታዩት እኔ እዚህ ጋር ያስቀመጡትን ይሄንን ፋይል እዚህ ላይ አፕሎድ አደርገዋለሁ ማለት ነው። ስለዚህ አፕሎድ ለማድረግ እዚህ ጋር ማይ ዲቫይስ የሚለው ትመርጣላችሁ። ከዛ ፋይላችሁ ያለበት ላይ ሄዳችሁ ኖይዙን ሪዲዩስ እንዲደረግላችሁ የምትፈልጉትን ኦዲዮ መምረጥ ነው ማለት ነው። ቅድም ያሳያችሁ ኦዲዮ እዚህ ጋር ያለው ነው። ይሄ ዲኖይዝድ የሚለው እነዚህ የሚረብሹ ድምጾች የወጡት ናቸው። ይሄኛው ደግሞ ያልወጣው ነው። ስለዚህ ይሄኛውን አፕሎድ አድርጓል። አሁን እንደምትመለከቱት አፕሎድ ማድረግ ጀምሯል። ልክ አፕሎድ ማድረጉን እንደጨረሰ ዳውንሎድ የምታደርጉትን ፋይል ይሰጣችኋል። በነገራችን ላይ እንደነገርኳችሁ በቅድም የሚሰጣችሁ 30 ደቂቃ ድረስ 30 ደቂቃ ያክል ብቻ ነው የሚሰጣችሁ። ከዛ በኋላ በክፍያ ነው የሚያደርገው። ነገር ግን ልክ 30 ደቂቃው እንዳለቀባችሁ ሌላ መንገድ አለው። አዲስ 30 ደቂቃ እንዲሰጣችሁ ማድረግ ትችላላችሁ። እሱ እንዴት ማድረግ እንደምትችሉ በቀጣይ ያሳያችኋለሁ። ስለዚህ አሁን ኦልሬዲ ኦዲዮ ፋይሉን እዚህ ጋር እንደምታዩት አፕሎድ እያደረገ ነው። አፕሎድ እንዳደረገው እንደጨረሰ ዳውንሎድ የሚል ይመጣላችኋል። ራሱ
የሚያስፈልጉትን ኖይዞች አስወግዶ የማያስፈልጉትን ኖይዞች አስወግዶላችሁ ክሊር የሆነውና ላውድ የሆነው የእናንተን ቮይስ ይሰጣችኋል። ከዛ እናንተ ዳውንሎድ ማድረግ ትችላላችሁ። አሁን እንደምትመለከቱት ጨርሷል። አሁን ፕሪ ፕሮሰስ እያደረገው ነው። ውስጡ ላይ ያሉትን የሚረብሹትን ድምጾች እያስወገደልን ነው። ልክ እንደ እንደጨረሰ ትክክለኛውን የምንፈልገው ጥርት ያለውን ኦዲዮአችንን ይሰጠናል። ከዛ ዳውንሎድ ማድረግ አሁን እንደምትመለከቱት ጨርሷል። ስለዚህ አሁን ኦዲዮአችንን ክሊን የሆኑ ኦዲዮአችንን ዳውንሎድ ማድረግ እንችላለን። ስለዚህ እቺን ዳውንሎድ ኦዲዮ የሚለውን በመጫን ኦዲዮአችንን ዳውንሎድ ማድረግ እንችላለን ማለት ነው። አሁን እንደምታዩት ዳውንሎድ ማድረግ ጀምሯል። ስለዚህ እኔ ኦልሬዲ ቀድሜ የሰራሁት ስለሆነ እኔ ይሄንን ኦልሬዲ አለኝ። ስለዚህ አሳያችኋለሁ። ቀድሜ እዚህ ጋር ያሳያችሁ ዲኖዝድ ኦዲዮ ፋይል የሚለው ይሄኛው መጀመሪያ ኖይዝ ያለው የሚረብሽ ድምጽ ያለው ነበር። እዚህ ጋር ያጠፋልኝ ነው። ስለዚህ እናንተም በቀላሉ የምትፈልጉትን ኦዲዮአችሁን ከሰራችሁ በኋላ ልክ እዚህ ላይ አፕሎድ ማድረግ ኦዲዮአችሁ ላይ አሪፍ የሆነ ድምጽ ማግኘት ትችላላችሁ ማለት ነው። እዚህ ጋር እንደምትታዩት ደግሞ ክሬዲታችሁ ሲያልቅባችሁ ምን ማድረግ እንዳለባችሁ ላሳያችሁ። እዚህ ጋር ክሬዲት ሴቲንግ የምትላለች እዚህ ጋር ትገባላችሁ። እዚህ ጋር እንደምታዩት መጀመሪያ የሰጠን የነበረው 30 ሚኒት ነበረ። አሁን የሚሰጣችሁ 12 ይቀራችሁ። ምክንያቱም የመጀመሪያው የነበረው 18 ሚኒት ነበር የሰራሁት እኔ ቪዲዮ። ስለዚህ ያንን ኦዲዮ የ18 ሚኒቱን ነበር የሰራልኝ። ስለዚህ የቀረው 12 ነው። ብቻ 12 ሚኒት ደግሞ አንድ ኦዲዮ ወይም ደግሞ አንድ ቪዲዮ ሪከርድ አድርጋችሁ ኦዲዮአችሁን እዚህ ላይ አፕሎድ ካደረጋችሁ የሚያልቅባችሁ ነው የሚሆነው። ስለዚህ ይሄ ካለቀባችሁ በኋላ ምን ታደርጋላችሁ? ደጋሚ በመምጣት እዚች ጋር ማኔጅ ሰብስክሪፕሽን ነው የሚለው ክፍያ መጠየቅ ይኖርባችኋል ወይም ክፍያ ትጠየቃላችሁ አዲስ ክሬዲት ለማግኘት። ስለዚህ ይሄን ነገር ሳይጠይቃችሁ የምታገኙበት መንገድ ምንድነው? እዚሁ ላይ ልክ እንደገባችሁ ዝቅ ብላችሁ እዚች ጋር ዲሊት አካውንት የምትላለች ልክ እንዳለቀባችሁ ክሬዲታችሁ ይሄንን መታችሁ ዲሊት አካውንት ትሉታላችሁ። ዲሊት አካውንት ትሉታላችሁ። እንደምታዩት አሁን ዲሊት እያደረኩትን አካውንቴን አሁን ዲሊት አድርጌዋለሁ። አካውንቴን ሳይን አውት ብሎ ወጥቷል ራሱ። አሁን እንደ አዲስ እንድገባ እየጠየቀኝ ነው። ስለዚህ እንደ አዲስ ቀድማችሁ ያስገባችሁትን ጂሜል አካውንታችሁ መጀመሪያ ያስገባሁት ይሄንን አስገባለት። ከዛ በመቀጠል ደግሞ ፓስዋርዱን አስገባለታለሁ ማለት ነው። መጀመሪያ ያስገባችሁትን ደግሞ ታስገቡ ችግር የለም። አሁን አስገብቼለታለሁ። ኮንቲኒው ይላል። ኦኬ መጀመሪያ ተሳስቻለሁ፣ ይቅርታ። ሳይን አፕ ነው ማለት ያለባችሁ። እንደገና አዲስ ስለሆነ ክሬት ብታደርጉት ሳይን አፕ ብየዋለሁኝ አሁን ይሁን። ስለዚህ አሁን ኮንቲኒው ይላል። ሎጊን ካላችሁ ቀድማችሁ አካውንት ክሬት እንዳደረጋችሁ ነው የሚያስበው። ሳይን አፕ ነው የምትሉት። ምክንያቱም ዲሊት ስላላችሁት አካውንታችሁን አዲስ አካውንት ነው ክሬት እንደገና የምታደርጉት። ስለዚህ እንደገና ራሱን ቀድማችሁ ያስገባችሁትን መልሳችሁ ታስገቡለታላችሁ። አስገብቼለታለሁ ገባው። ይሄው እንደምትመለከቱት እንደ አዲስ 30 ደቂቃ ሰጥቻለሁ እያለኝ ነው። ስለዚህ ዌብሳይቱ ሪኮግናይዝ አደረጋችሁ አዲስ እንደ አዲስ ብትገቡ ማለት ስቲል አላቅም ብቻ ይሄንን ዌብሳይት በጣም እንደውም አሪፍ ነው። ምክንያቱም እነሱ ስቲል ይሄንን ባጋቸውን ሪኮግናይዝ አላደረጉት። ይሄ በጣም ትልቅ ሂደር ነው። ምክንያቱም ሰዎች እንደዚህ እያደረጉ መግባት ከቻሉ እነሱ የሚያስፈልጋቸውን ገቢ ማግኘት አይችሉም። ምክንያቱም 30 ደቂቃ ሰጥተዋቸው 30 ደቂቃ ካለቀ በኋላ ገንዘብ ይጠይቃሉ። እነሱ ይሄንን የማያውቁ ሰዎች ገንዘብ ይከፍላሉ። እናንተ ግን በቀላሉ ቺን ትሪክ በመጠቀም የእነሱ የራሳቸው ሂደር ስለሆነ በዚህ መልኩ መጠቀም ትችላላችሁ። ስቲል የራሳችሁ የሆነ ማይክ እስኪኖራችሁ ድረስ ወይም ደግሞ ኮምፒውተር ያላችሁ ሰዎች ደግሞ አዶቤ ኦዲሽንን በመጠቀም ቀላል ነው። ዩቲዩብ ላይ የተለያዩ ኮርሶች አሉ። በቀላሉ ክሊክ በማድረግ ብቻ ኦዲዮአችሁ ላይ ያለውን ኖይዝ ማጥፋት ትችላላችሁ። የማትችሉ ከሆነ ደግሞ በቀላሉ የሰራችሁትን ኦዲዮ እዚህ ላይ እያመጣችሁ አፕሎድ እያደረጋችሁ ከዛ በኋላ ክሊር የሆነውን ኖይዝ ወይም ደግሞ የማያስፈልጉትን ድምጾች ካስወገዳችሁ በኋላ የምትፈልጉትን የእናንተን ኦዲዮ ዳውንሎድ ማድረግ ትችላላችሁ ማለት ነው። አይ ሆፕ ይሄ ቪዲዮ ይጠቅማችኋል ብዬ አስባለሁ። ስፔሻሊ ዩቲዩብ ቪዲዮ ክሬት ለምታደርጉ፣ ቲክቶክ ለምትሰሩ ኦዲዮአችሁ ላይ በጣም ኖይዝ እያስቸገራችሁ ያላችሁ ሰዎች ይጠቅማችኋል ብዬ አስባለሁ። ቪዲዮ ከተመቻችሁ ላይክ እና ሼር ማድረግ እንዳትረሱ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። የዛሬ ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። ቻው።